እንኳን ደህና መጣችሁ ውድ የአጥዋሻ ማህበርተኞች የኛ ማህበር አጥዋሻ ማህበር ከተመሰረተ ረጅም አመት ቢሆንም ተሰባስቦ እንደ ማህበር ሁለት አመት አገልግሎት ጀምሮ ሁለት ህንጻዎችን የአጥዋሻ ማርያምና ኪዳነ ምሕረትን አሰርቶ አሁን ደግሞ በአዲስ አላማ አባታችን አባላይኩን አንድ አላማ ይዘውልን መጥተዋል። የአብነት ትምህርት ቤቶች ተማሪዎችን በማዘጋጀት ላይ ናቸው። እኛም ከእሳቸው አላማ ጋር መሄድ አቅም ካለን የእሳቸውን ግብ ለመቀበል ከእሳቸው አላማ ጋር ለመራመድ በአቅማችን አሳይመንት ለመውሰድ ተዘጋጅተናል። አብረን እንግባና የሚሰጡንን አሳይመንት እንቀበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እምዘአምኖት ማሕፀንክ ደከ ሰይጣን መቅድመ ዛቲ እሜ ቅድስት ቤተ ክርስቲያን እንተይእቲ እስሜ ማርያም ጽዮን ለዓለመ ዓለም አምላካችን ፈጣሪያችን ዓለምን ሁሉ የፈጠረ ዓለምን በማኅረጁ ይዞ የሚገዛ ክረምትና በጋን የሚያፈራርቅ ሰማይንና ምድርን ፈጥሮ ጨረቃንና ከዋክብትን ለሌሊት ፀሐይን ለቀን አሰልጥኖ ሰውን የሚመግብ ፍጥረታትን ሁሉ 22ቱን ፍጥረታት የሚመግብ ሰውን በአርያው በአምሳሉ የሰራ እግዚአብሔር እዚህን ላደረሰን ለሱ ክብር ምስጋና ይግባው። ልጆቻችን መንፈሳዊ በእግዚአብሔር ፈጣሪያችን ፍጡራን ሆነን እግዚአብሔርን የምንወደው እሱ ምንም ብናስቀይመውም ብናስከፋውም የማይጥላን አምላክ፣ እኛ ግን ዘወትር በበደል በኃጢአት በጉስቁልና የምንኖር እሱ ደግሞ ብርሃንና ጨለማውን እያፈራረቀ ክረምትና በጋውን እያፈራረቀ ፍጥረታት ሁሉ የሚመግብ ቸርነቱ የበዛ ረረሃዊ የበዛ ትግስተኛ አምላካችን እዚችን ሳላ ደረሰን ለሱ ክብር ምስጋና ይግባው። ኑ ደቂቄ እምሐርክሙ ቃለ እግዚአብሔር። ልጆቼ ሆይ ኑ ወደ እኔ እግዚአብሔርን ቃል ልንገራችሁ ላስተምራችሁ ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር ቃል ማለት የሰውን ልቦና የሚያራርህ የሚያርስ አለት የሆነውን ነገር ደርማምሶ የሚያስወግድ ቃለ እግዚአብሔር ሁላችንም የሚያለመልም ዛሬ እንደምናየው ክረምቱ ዝናቡን ከሰማይ ጥሎ ምድርቷን አለምልሞ አረንጓዴ አልብሶ እንደምናየው ሁሉ ቃለ እግዚአብሔር የሰውን ልጅ የሚያለመልም በሕይወቱ በነፍስ በስጋው በዛለም ባለበት ባጸደ ስጋ ባለበት በላይኛው ዓለም ደግሞ በመንግስተ ሰማያት ባጸደ ነፍስ እግዚአብሔርን ቃል እየሰሙ የሚያለመልሙ ስለሆነ እግዚአብሔር ማለት እዚ ጌታ አብ አባት ሄር ቸር ሩሩ አዛኝ ማለት ነው። እግዚአብሔር ማለት እዚ ጌታ በፍትህ በርህራሄ ሁሉን ነገር በእኩል በመያዝ የሚገዛ የሚያስተዳድር አባት ለልጆቹ ሁሉ እንደሚያስብ ሁሉ ይህን ዓለም ፈጥሮ የሚመግብ አባት። ሄር ማለት ደግሞ ምንም ብንበድል ብናስከፋ ልጅ አባቱን ያስቀይም ልጁን አንስቶ ወይም ደግሞ ጥፋ ሙት ከዚህ አሊህ እንደማይለው ሁሉ
እግዚአብሔር እኛም በኃጢአት ብንጎሰቆል ብንወርቅ ብን እንዳለ ብንበድለውም ጥፉ ሙቱ ከሄዱ የማይለን ቸር እግዚአብሔር በመሆኑ ሄር ይባላል እና እግዚአብሔር ማለት በትርጓሜው በፍትህ በአባትነት መግቦ በረራዩ ተጠብቆ የሚያስተዳድር ማለት ነው እና የእግዚአብሔርን ቃል መስማት ደግሞ ለዚህ ሁሉ ተቃሚ ስለሆነ ነው ነብይ እግዚአብሔር ዳዊት ይህንን ሲናገር ዝም ብሎ አይደለም እና ኦ አዳም መሬት አንተ ወትገብስ ተመሬት ሰብሰ ክቡር እንዘ ያይመረ ኮነ ከመንሰሳ ሰብሰ ክቡር ውቱ ይላል መጀመሪያም ሰው ክቡር አዋቂ ጥበበኛ እግዚአብሔርን የሚመስለው ማለት ነው ደግሞ ካልሆነ ደግሞ እንደ እንሰሳ በልጓም እንደሚመለሱት እንደ እንሰሳ ይሆናል ይህን ሁሉ የሚያስተዳድር ቃለ እግዚአብሔር ከሰማ ከዛ ይመለሳልና ነው እና ልጆቻችን እናንተናውን ማስተማር አይደለም እኔ እዝቆሜ የምነግራችሁ የተማራችሁ ናችሁ ሁላችሁም ተቃላችሁ እስካሁን ድረስ አትማሩ ቀርታችሁ አይደለም አንድ ነገር ልነግራችሁ የምፈልገው ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ለዕብራውያን ነው ለዕብራውያን ሰዎች ጽፍላችሁ እንዳለ እኔ ማስተምራችሁ እምነትን ነው እመኑ ሁሉ ነገር 14 መልእክ ከጻፈ በኋላ መጨረሻው ላይ ነውና አባቶቻችን በእምነት ጸንተው አለ በእምነት ጸንተው የማይታየውን አዩ በእምነታቸው ጸንተው ነው ሰማያትን መጥቀው የሚያዩበት መቀመቃትን ወርደው የሚያዩበት የሚመረቁበት እምነት ናት ይላል አባቶቻችን በእምነታቸው አለ ያንመሰውን አፍ ዘጉ የሳት ላንቀውን አጠፉ ስለ ጌዲዮን ስለ ሳምሶን ስለ ሙሴ እንዳልተረከላቸው ጊዜ የለንም ግን እስቲ ትንሽ ልንገራችሁ ብሎ ስለ ሙሴ ተናገረ ሙሴ ስለ እነሱም ብቻ ሳይሆን በብዙዎቹም እዛ ላይ የተረከዋልና ሙሴ ባህር ኤርትራን ሲያሻግር ባህሩ ተከፍሎ ቆመላቸው ባህሩ ውስጥ ሲገቡ ያሰጥምናል አላሉም በእምነት ገቡበት ተሻገሩ እምነት የሌላቸው ግን ፈርዖን ከነሰራዊቱ ግን ሰጠመ እግዚአብሔር እናድርጋለ ወዳጆቹ ለፈለጋቸው ላመኑት በእምነት ለጸኑት እንዲያድርጋል ብሎ ስለ ሙሴ ተረከ እኛም ደግሞ ባህር ማለት ብዙ ነገር አለበት ማይበሉ ነፋሱ መስጠም አለ አዙ አለ አሳነባሪ አለ ብዙ እንስሳቶች እዛ ውስጥ የሚንቀሳቀሱ ለሰው ጠላት የሆኑ አሉ ነዛን ሁሉ አሰግዶ ነው ይህንን ባህሩን በደረቅ መሬት እንዲሻገር ያደረገው በእምነታቸው ነው ሙሴ ኑ ተከተሉኝ እግዚአብሔር ይመራቸዋል እግዚአብሔር ካሁን በኋላ ይህንን የምታውቱን ጠላታችሁን ፈርዖንን አታውቱም ማለ ይሄ በእምነት ነው ግድ ወሰዳቸውና ባህረ ተራ ጠርዝ ላይ ሲደርሱ ሲያውት ባህሩ ተንጣሏል ሙሴ እኛኩ ባህሩ ስለታሰጥመን ነው ባህሩ ሊሰጥመን ሊበላን አይደለም አሳነባሩ ውስጥ ሊያስገባን አይደለም እዘው ኮፈርዖን ቢያሰቃይን ይሻለን ነበር አሉ እና ለሙሴ አብዛ ቀርብሉት ሙሴ ምን አላቸው እግዚአብሔር አምላካችሁን ለምኑ ይሄንን የምታውቱን ጠላታችሁን ዳግም አታውቱም አይዟችሁ በእምነት ጽኑ አላችሁ ግዴ ከዛ በኋላ ነው ዝብጣ ለዛት ባህር አለው ይሄንን ባህር በዘንግም ተው ቅዱስ ሚካኤል ከላይ አንጃቦ መተው ባህሩ ተሰነጠቀ ተሻገሩ ግዴ ማመን ነው ትልቁ ነገር ካመን ባህሩን እንዳካፈለውና እንደተሻገሩ ሁሉ እኛንም በውስጣችን በህይወታችን ውስጥ ያለው ማይበል አለ በስራችን ማይበል አለ በአለማችን በኢትዮጵያ ማይበል አለ በሁሉ ነገር ማይበል የሌለበት ነገር የለም ትልቁ ነገር ደግሞ በህይወታችን ሁሉ ኖረን ትልቁን ማንጋፈው መቃብር አለ ህፃናት ተወልደው ዋይ ይላሉ ምናልባት ዛሬ ላናገኝ እንችላለን ህፃናት ሲወለዱ ላናገኝ እንችላለን በሆስፒታል ስለሆነ ነርሷ ወይ
هسپتال اسکونه دکتر ولی آنها سعی کردند ناتوچاچن ماریم ماریم بلو سنو ولر کنن ناتوچ مازن سنتا وای بلند نچو حلن از اینکه زمین دننو یه من نگاه بتن مکابر سنایینو یه منو تابتن منگر آگاه بتن سنایینو از آنات نزهال بونارلا چوننا از اینکه زمینو از آن نتونارلم از آن منهونو بذب به من بلبسنو آهم بالن بات مت آنو عملت نو لذت یالات شو عملت فلت عملت یالات مت کوترد ارمیس نو کوتر یه سکه اچن وردمک آبراچن یه میره اچن گذور بزن ساعت کن یادگیرلو یه سکه اچن انجی نفس اچن یه سلام سمت کل ماسانات بیوان مت آن سیت سیوالدو بیوان مت آن هنو نفس اچن آدم سیوالد به آدم تفطرو هنونو میولدو نفس بزامت آن هنانو انجی متوق مترددا مترمرمر هنریلم نفس رگتی لاتم ستوالد به ماهس آنم سهلن بار واقعن امکا سانوست ماهس آنون هنر سنست آنست جمرو زیابیهر عین دبونا ویم دمو جورو خساله بولا نفس توارالد یا چه نفس یزایر استن فاسنات مت آنی لاتم بالن باتم تلکن سامانیم ماماتون متوامد هس آنم دمو یار واقعن یان دکانم میخون نفس بکنند تحلیل. نزارن لبایت، هیاوت، نوایت متبارون نفس. نه اگزارست فصلونش. لزانو نه از آنات سنوولد وای بلن نه تحلیل دامن مکعبراتشن سلامن نه. یهنو تبلوکو اگزاریهر تبایون یه میساد بهت. استهای میادرک بهت. اگزاریهر امانو، امانو بیه و امانو باعوی. بنم امانو. باباتی ممنو لمن خونه نگاه می‌داره کس رو هنر بنی کام من آچو زهیر آب زهیر ولد زهیر مسدود باند نت فسوست نت خانو اینجان فطرانات سن ناوکاوگن آمنن فطرات چنن آدانی چنن فول کزیم بیون موسن دال نماسه بنا صبر بسوا تذکرو لذا موت کر یه چنن مطلب باتن لات حسبات نسام قبات مزدزد مفکر موارد نه اون نزدیک نگرانش بنیاله مهندس لباسون نه آهن نه من اگر آچو به من تندت زنن اگر آچین داره دلیل بس یوت تبرل مامن نه اونه تن زنده نکاز نه نال مات به من سرآچو سرآچ به من ادیگ آچو ترفات وچ زیابی هرگاره نگرانی نلالن لعنتش لال بزو فلاس فوچو کوی مس اوت هالو یست هالو کو یه ردار کن آدان آل دانو به امنت نو ابراهام امنتو سر کوانتا کوتاره لات لمن کامنت گارا سیهت ابراهام بهاروی اسات منیال آن بسای سبرنیال لالم ابراهام ابراهام سامی هرکه و تفرت ماز مادکه کزه مادکه از مادکه وگان وتا تلی این نام نهیت سلالو آمنو وتا سو تارم مسرا سرتوان گرایت کبلاه مزبوطان عادتان تومناتان نزولوک سرکوهنولت ابراهام کامنوسگارا زهیر زرخ اندوهراشوا اندسمای کوکت نزدیله تواله اینجام به امنیت آنانو سرچ هولت تکانن میچرخ اینا عتامنو ماری ثریم این نام نالب سن نامنگیم مونه نالب بس نگرانو کنیمی تبکو این نام نالب کامن مطمئن خاطر من آنها. بنگرچ و نه اندوتا لدرشی. اینه کو مسلم نیم بلوی نگرین سوال. لمن؟ امن است مسلم نگر. مسلم نیم من مالات نو ولی تنیانه مالات. امن تو؟ امن تو یه سرده که. کریستیان که نکوس کریستیان نیام نمکو. ایتا شو نیا کریستیان نه نه. نزدک اینه کو مسلم نیم. سلزه علاشم مارس. من از آنم نکردم. دنیا گن کریستیان نیم مارس هنچن. لمن دونه دمان نو. من تاچی رو وقت نو. من سریل دنو. آل دنو. عتام من نمارم. اینجا بلند تو امنت اینجا نکال لمن دونه دمان مسکر. من مسکر آلت. جدی. امن متامن نو. تلوگو امنت زیر نام آقای لوکال. مجموعه آتا گریه هالون سوم آگنو، مردات نو، بالمیست،
ሚስት ባሏን ጓደኛ ጓደኛውን ቤተሰብ የሰውን መውደድ ማፍቀር ማየት አለበት። ያለበዛ ግን ስራ ብንሰራ ከንቱ ነን። ሐዋርያው ጳውሎስም ሲጽፍ ምን አለ? እኔ ይህንን ተራራ ከዚህ ፍለስ ብለው ይህንን ዛፍ ከዚህ ተነቀልና ሂድ ብለው ፍቅር ከሌለኝ እንደሚጮኸው ጸናጽል ነኝ አለ። መጀመሪያ መፋቀር አለብን። ሁላችን መንፈሳዊነቱ ከዚህ ነው። ፍቅር ካለ ፍቅር ተአቢ እንኩሉ ትእዛዛት ትላል። ፍቅር ከሁሉ ነገር ትእዛዝ ትበልጣለች። ፍቅር ከሌለ ሁሉ ነገር የለም። የትእዛዛት ሁሉ መፈጸሚያ ፍቅር ናት። እና ልጆቼ ፍቅር ስንል እኮ መቼም ስላደረገልን ስለሰራለን አይደለም። ሰውን እግዚአብሔር እኛ ስላደረግለታለን ያለምንም ዋጋ ወደደን። ዓለሙን ዮሐንስ ይጽፍ ዓለሙን እግዚአብሔር ያለምንም ዋጋ ነው ወደደው። እኛም ያለምንም ዋጋ መዋደድ አለብን። ከጥቅም ጋር አይሆን። እምነታችን መታመን አለብን። እምነት ያለው ሰው ይታመናል። ይህንን ነገር ማየት መረዳት ያስፈልጋል። እግዚአብሔርን ስናምነው በፍጹም ኃይል፣ በፍጹም ልብ፣ በፍጹም ህሊናህ፣ በፍጹም ሀሳብህ እግዚአብሔር አምላክን ውደደው። ልቦናችን ተበታትኖ አይሆንም። ሀሳባችን ተበታትኖ አይሆንም። ከተበታተን ተበታተን ማለት ነው። ባልና ሚስት ተበታትኖ አይሆንም። ትዳርም አይሆንም። ስጦታም አይሆንም። ባልና ሚስት አንድ መሆን አለባቸው። አንድ ያደረገውን ማንም አይለየውም። ቤተሰብ አንድ መሆን አለበት። በገንዘብ በቁሳቁስ እንለያያለን እና ይሄ ካለ ነው እግዚአብሔር በእኛ ጋር አብሮ የሚኖረው። እና እኔ ይህ ማህበር ትልቁን ነገር አንድነታችሁ እንዲጸና ነው የመጀመሪያ ፍላጎቴ። አንድነታችሁ፣ ፍቅራችሁ፣ መተሳሰባችሁ፣ ሰው ሲታመም ሄዳችሁ ጠይቃችሁ፣ ሰው ሲደክም አበርትታችሁ፣ ሰው ሲቸገር አብራችሁ ተቸግራችሁ ካልሆነ ማህበር አይደለም። ሀብረ ማለት አንድ ሆነ ማለት ነው። ማህበር ሲባል አንድነት ነው፣ መተሳሰብ ነው። እንደ አንድ ሀሳብ ተናጋሪዎች ነው። ትልቁ በቤት ይቀጥላል። ከእናንተ ውስጥ የሚወጣው ቤተሰብ ለነገ ጧት ሀገሪትን ይገነባልና እና የመጀመሪያው ስራ ምንድን ነው? ሁላችሁ በማንኛውም ጊዜ በማንም ለነገሮቻችሁ ሁሉ አንድ እንድትሆኑ የመጀመሪያ ማሳሰቢያ ነው። ይሄ ቢኖር ሁላችንም አንድ እንሆናለን። ሁላችን ሀገራችን አትለያይም ነበረ። ሀገራችን ዛሬ እንደምንሰማ አትሆንም። ትልቁ ነገር መታመን ነው። ማመን፣ መታመን። ይህንን እንድታጸኑልኝ ፍላጎት ነው። እግዚአብሔር እመኑ ብዬ በእኔ እመኑ ሲል እንዴት ነው እግዚአብሔርን ስናውቀው? እግዚአብሔርን አውቀዋለሁ እኔ ሰዎች እግዚአብሔር ምስክሬ ነው ይላሉ። ይሄ ውሸት ነው። እግዚአብሔር ለኛ መሰክረ በሆኑ እግዚአብሔር ለኛ መሰክረ ሐዋርያው ጳውሎስ ብሏል። እንዴት ነው ጳውሎስ ያደረገው? ጳውሎስ የመጀመሪያ ስራው ሳውል ሆኖ ላለበት ዓላማ የጸና ነበረ። ሰው ለዓላማው የጸና ሰው መሆን አለበት። ለዓላማው ያልጸና ሰው እግዚአብሔር ምስክር ሊሆን አይችልም። ይሄ ነው እና ጳውሎስ ሳውል የሆኖ ሳለ ሲያስታድር ነበረ። ለነበረው ባመነበት እምነቱ ጸንቶ ክርስቲያኖችን በክርስቶስ ያመኑትን ሲያሳድድ ያደሩበት እንዳያውሉ ያዋሉበት እንዳያድሩ ያደርግ ነበረ። መጨረሻ ላይ ግን ክርስቶስ በደማስቆ በረሃ ላይ በብርሃን መጥተው ወደቀ። አንተ ማነህ እንደምታሳደደኝ? ኢየሱስ ክርስቶስ የናዝሬቱ ኢየሱስ ክርስቶስ ነኝ። ምን ላድርግ? ምርጥቅ አድርጌያለሁ። ለምን? ዓላማው ጸና። ምርጥቃ የሆነው ከዛ ጻፍ በዓላማ የጸናን መሆን አለ። ይሄ ከእናንተ ይጠበቃል። ዓላማ፣ እምነት፣ ፍቅር፣ ሁሉን ነገር ትዕግስተኞች መሆን አለባችሁ። እንደው አባቶቻችን በትዕግስታችሁ ነው። እሱ በትዕግስት ከሞት አጸረ ይዋለ ነፍስኩ። በትዕግስታችሁ ጽናት መሰረት ነፍሳችሁ ንጽሕት ትሆናለች፣ እግዚአብሔርን ታየዋለች ይላል እና መታገስ ለሰው ልጅ ትዕግስት፣ የዋህነት፣ ፍቅር፣ እግዚአብሔርን መፍራት ካለ እግዚአብሔር ከኛ ጋር ይሆናል። እግዚአብሔርን ማንፈራ ከሆነ
فكر كليلهم ما نتاجس كونا نواجه كلام من نوكلنا كرا زين مرو زين سبيني مسكرا مسكرا سويش كويو عشان يكون عندنا وشتن يوشنا نانت وشتن يوش جدنا بس قالوا بز عالم لا هون قالوا يفردنا كلهم قالوا زايرنا كلهم سباكينا ما نسباك أهون يشكروا لنا كل سباكينا ما نسباك سباكينا نياركو ما نسباكينا لازم يهيك على زيابي هير الهال كريستوس نو يهيك على زيابي نجس جانس تو جزفونو بنان تلا يفر تالي زاري أتامن زر تلا أتامن زر تلا أتسرق تلا تسرق تلا أتواش تلا تواش تلا بزوج زي نورنال ودفت بزوج من نادر نجلا تلا زاري جن أمنت تصفى فكر النزل سجان على من دمالو أبنتن حسنا نزني أز أترفع تلاي ما نتابعتشين تلاي ما نتاستمرن على شو أرني أشيلم أستمرن إن جدوا سالو تجستن يوهنتن فرق زعيرن يهزو عالو النزل صوستو فرق زعير زن تاتر سات شو هالج رموسا تأييد تمكيد إن وشيت هاللبت متعبي نزك على دمو كذا زين يارك أشوا لا نجيك على ذا الرجل لا كمونا ما سافرتشو بالو كذا يكرتشو ما كم ياو كبارين شاتشو ثمالتشو يا دكم قاتشو دمو يكرتانم تيجاتشو يكرتات تيجاتشو يا هنلو منجر ساركم قاتشو ما جم مراني نانتن نمفلكو نانت كني قال كونات سوي سبعة كنيجار كونا شودك مو لقطة تشتغلو يان دندشون هيوت ممرمر متشغلو هني كلامو كن تنان تجارب لو مالك نيجار كنيجا كأبرن فون حال كلاشون يان دندشون هيوت ما يثالب سلاشو غرقادة ومستمع كي هنا لما تارلنا جمرة ينن أنو هيوت أشو من دين بتداراچو بسراچو بانونوراچو ومانيوم نگر سلاماچو قراچو اندنتاچو اسمامال يليلو مسار سكنو انيا كبزان انيا كتنكر ليلوچن منامطالين نسكو اندي نبرو سايون متبات انسو اندي ناچو سلازي كنسو غا مهيد شالنيال نتبال فدغالو يمجمرو سرا ይሄን ተታረጉልኝ ፈልጋለሁ ምሳሌ በተክልዬ ባባቴ ስም ነው ተሰባሰባችሁት አሁን ምን ልትቀጥሉ ትልቅ ሆናችሁ በትልቅ ቦታ ኖራችሁ ነገ የማይበራርኩ እናንተ በትንሽ ቁጥር ያላችሁት በስታችሁ እናንተን አይተው ሰዎች የክርስቶስ መሆናችሁ ባለባበስ ባከሄድ ባነጋገራችሁ ባቆሆናችሁ ባመጋገባችሁ በህብረታችሁ ሰዎች አይተው ምሳሌ ስትሆኑ ያለበዛ ግን ከንቱ ነው የሚሆነው። የመጀመሪያው ይሄ ነው። ቀጥዬ እንድታዝቢ ነው የምፈልገው። አባታችሁ እናንተ እንደምታዝ እኔም ደግሞ እንደ አባትነቴ አባ ይሄ ያለና እስቲ ከቻሉ ይምጡ ከቻሉ ሳይሆን ኑ ማድረግ ያለብኝ ከእኔ የሚጠበቀው ነገር ማድረግ ያለብኝ እናንተ ብቻ ከእናንተ ብቻ አይደለም። እና ቆለተኛ በሶስተኛ ደረጃ እግዚአብሔርን ፈርታችሁ እንድትኖሩ ነው። በስጦታ ይደናል ብላችሁ እንድታስቡ አልፈልግም። ስጦታማ ሁሉም ይሰጣል። ከመስጠታችሁ በፊት እናንተ ለእግዚአብሔር ተሰጡ። ለእግዚአብሔር ሁኑ። እናንተ መጀመሪያ በውስጣችሁ እግዚአብሔርን አሳጥሩ። ያ ነው የምፈልገው። ይሄ ካልሆነ የሰጣችሁ ስጦታ ሁሉ ቅርብ እግዚአብሔር ላይደርስ ይችላል። እናንተ መጀመሪያ እግዚአብሔር የምፈልገው እኛ ነው ገንዘባችን አይደለም። ከሚቃጠል መስዋዕት ልክ ምን ፈልጋለሁ አለ? ንጹህ ልቦና ፈልጋለሁ። ንጹህ ልቦናን ከእናንተ ከኔ ይፈልጋልና ይሄንን ታደርጉ ፈልጋለችን አፈሰባችኋለሁ። በእምነት አባቶቻችን ኢየሩሳሌም ይሄዱ ነበር። በእምነት ባህሩ ላይ ይሄዱ ነበር።
በእምነት ያቆ ነበር ማየኮ ታቃለችኩ የልጇን ህይወት ማየኮ ታቃለች የማይሆድ ልጇ አንድ ነገር ሲያጋጥመው ትርፋ ትርፋ እናት ለልጇ ነብይና ይባል እና ማከበር እናታችሁ ማከበር አባታችሁ ማከበር ልጆቻችሁ በእንደዚህ አይነት እንዲያርጉ ማድረግ ነው ትልቁ ይሄ ነው ከዚህ ውጪ ከሆነ ይሄ ማይበራል ምናልባት ለጊዜው እንግዲህ ዛሬ ብዙ ትርጉም አለው ቆብ አለ ምናል የሚባል ነገር አለ እንደዛ ነው እና ይቺ በአንድ ቤት እንግዲህ ቤት ነው ቅድም ታደረጉት እዚህ ቤት ነው የምንሰበስበው አዎ የማርያም ቤት ነበር የምንሰበስበው 36 ቅዱሳን አርድእት ሆነው ተሰብስበው 72 አርድእት 12 ሐዋርያት ሆነው አብረው ተሰብስበው ይነጋገሩ ነበር ስለምን ስለእምነታቸው እንግዲህ ማርያም መግደላዊት ክርስቶስን ጠይቃ ኪዳን እንዲደረስ ያደረገችው በፊሊክስዩስ የተስተን ሰራ ያደረገችው እሷ ሐዋርያት ተሰብስበው ባሉበት ሶስቱን ድንጋይ አለዝቦ የተስተን ሰራላት እንዲሰበሰቡ የማርያም ቤት መሰብሰቢያ አድርጎ ነበር ይሄም ቤት መሰብሰቢያው ነው በእውነት ይሄ ቤት የተባረከ ነው ነው እና እግዚአብሔር ባርክልን አሁንም እናንተንም ደግሞ ሰብስቦ ስለያዘ ቀጣይ የሚሆነው ይሄን ልጅ እንዲሆን ነው እንድትጠያየቁ ፈልጋለሁ እያንዳንዳችሁ ተጠያቃችሁ እያንዳንዳችሁ ሐሳብ ላሳብ ተለዋውጣችሁ እንደምንም ሆናችሁ ልትኖሩ ይሄ ትዛዜ ነው ይሄ ካልሆነ ግን ዋጋ ቢስ የእምነታችን ውሸት ነው አታመንም ለእግዚአብሔር እና ከዛ አንፃር እንድትነሱ ፈልጋለሁ እና ከዚህ ከሆነ ችግር የለም እና በተለይ በእምነት የጸናችሁ እንድትሆኑ እንዳትፈረካከሱ ሰይጣን ያንኳኳል በዛን ሰዓት ጊዜ አደንግጡ እንድትጸኑ አደራ ይህንን ይመስላል ምናልባት እኔ ፍጹም የሆነ እምነት ይዛችሁ ሰው እንድትነግም አልፈልግም አባንዴናችሁ ብላችሁ እኔን ተከትላችሁ ጭው እንድትላችሁ እንድትላችሁ እንድትመረምሩ ፈልጋለሁ አባ ማናችሁ ምንድነው የሚናገሩት ምንድነው የሚሰሩት ምን ያረጉ ነው እንዴት ናቸው እንድትሉ ፈልጋለሁ አባ ስለሆንኩ ዝም ጭው ብላችሁ እንድትሉ አልፈልግም ይሄንንም በዛ አይነት እንዳትሄዱ አሳስባለሁ ግን መንፈስን መርምሩ አዩ ይሄንን ነው ማለትና ከነዚህ ከነዛ አንጻር ተጓዙ ፈልጋለሁ ለምን ወደ ስራው ስመጣ ይሄንን ፕሮጀክት ሲጀምረው ዝም ብዬ አይደለም እንግዲህ ፈቃድ እግዚአብሔር ሆኖ ታሪኩን እዛ ገዳመቱ ሳይው አንተ እንደው በየው ተቆጣውት ያው ያቀኛል በቁጣ አባቱ ግለለም ልጆች አሉ አለኝ ያው ከእናንተ ጋር አገናኝቶኛል እግዚአብሔር ስጥልኝ ምናልባት ማህበሩም አብሮ በነዛይነ ያስተዋወቀ ይሄንን ስራ ለዓለም ታውቆ ሰዎች በልቦናቸው አድሮ ምንድነው መስራት ያለበት እንዲሉ ፈልጋለሁ ክርስቶስ 12 አዋርያትን ዓለምን ያጥረቀለቁት 36ቱ ቅዱሳን አንስትን አርገው 72 አርድእትን አርጎ 22 የላከ ዓለምን አስተምሯል እናንተ ደግሞ ደን ትበቁኛል ክርስቶስን መስላለው ብዬ አይደለም ስናከር ቃል እግዚአብሔር ነው ሩሲያ በሶሻሊስት ግዛት ጊዜ እንዳለ ጠፍታ ነበር ኦርቶዶክስ የሩሲያ ኦርቶዶክስ ጠፍቶ ነበር ካህናትን በእያሉበት ገሎ አስተነ አንድ ቄስ አለ ፈረንጅ ቆሞ ሲነግረን ተናንደና አንድ ቄስ ነበር እሱንም ዓለምን አዞርላቸዋለሁ ከዛው እስከ ምድረገጽ አጥፍቶ ካህናቶችን በተሰንደናጉ አንድ ቄስ ተር እሱን ዓለምን አዞረዋለሁ በቃ በሩሲያ ምድር የኦርቶዶክስ ተከታይ አንድ ቄስ ብቻ ነው ያለው ለማሰኘት እንደዛ አድርጋለሁ ብሎ ባለበት ዛሬ ደግሞ ካህናት በስተው አብያተ ክርስቲያናት ወደ 3000 ክርስቲያን ሰርተን እንኖራለን አሉ እኛ ጋር የሚታያዘው እቅድ ይሄ ነው ካህናት እንዲጠፉ ክርስቲያን እንዲጠፉ ክርስቲያን በፍራት ውስጥ እንዲገቡ በእምነታቸው እንዳይጠነክሩ በውስጣቸው ተስፋ እንዲሟጠጥ ባልና ሚስት አብረው እንዳይኖሩ በእምነት ጸንተው ባል ሌላ ሚስት ሌላ ሆነው እንዲኖሩ ያው ዘመኑ ፍልስፍናው የሞባይል አለ በብዙ ነገሮች ሁሉ የሚላከው እንደዛ ሆኖ ዓለምን ማተራመስ ያለበት ጊዜ ስለሆነ በዚህ ሰዓት ጠንቅቀን አውቀን ተረርተን ራሳችንን ጠብቀን
منور عند النشل مزافتوش عند الصافون عندنا هزانات بفصوم أمنتها توس أنتم سنة مقبل تلابسوا عند يارجو لما تركنا زارى بأمنتها تشلناي فلانتنا بلو بزوس يبالينا برو غرماشوال بأمنت يمنفساوي سيتو منفساوي هو تاچن لا طول بزلت كاس منفساوي هو تاچن تكليل تدرغو يفطاس تكليل الله تكليلو فتاه نغست يميلو تا كتچاچو بهالا شماغليه كتلاكه بهالا سغورمو يتقبلالو سغورمو كتقبلوا بهالا تكليل تدرغو سغورمو كان كذا بهالا 40 قن يصليال 40 قن عبرو عادو عيولو سمنا تو نبات بيت سمنا نبات 40 قن صبح يصال كذا بهالا 40 قن بهالا سرق يدكسلاچو سرق مالت سرقو مالت ورق مالت نو ورق مالت دمو نصو صروي بساتفتو ميوطا مالت نو سرق سنادرك يا تنطرو تفلو بساتوست اندوطا ورق سرقوم سيدرك كمانينيون فتنا يوطا مالت نو راسون يالغزاسو بسبد مرا اشيلم مجمرى راسن نو مغزات راسن نو ماستدادر اللبت نا كذا انصار منفساوي سيتاچن طفطال ليوچن ما صدق يالبن كندزي نو لذي نو منفساوي كان منكوسات منكوسات كنجمرن كغداموتن كتمال كتمان منو ددلو لمن لنا تياكي نو اي عالم مچوت فلاغوت منيوت سلايازن ملبس ماجيت مبلات مدتات سلامار اباتوچاچن بترمت بصلوت تري بقطر قرطمو دنگاي تنترسو يصليالو زاري انكون صلوت لنصلي قرتو گدام منورال چالو عالم بندزي نبر متفقو زاري كله لالتوال يهنن اندت نارگهو اندت نملسو صلوتكم من شكرا لك عندها نسيت بالو صلوات ما عالمين تارنا لك بس صلوات قداج فزمان الميز اللي عباب ما فلك من فساوي يسيت يعلو سو ما فلك مزعف ميانا بسو ما فلك زاري مزعفو موبايلاتشون تابلت ما منا عون ردي تكزاير اللبت بك عالو ميز اللي ما نم ملوسي كان مثلو عطا قنج مني عالو عشاكم كان يجمر يلا أباتو تشاكم بك عالاكونا من قرسي يدي يسألون مهيدوت عيدكم عيتاوكاكو لمنك على زيارة سنناكرو من قرسي يسد الساعة من قرسي تقوزونو بيتك سهن مكادسوت ساريقن عمس ديك عالم هيت انسان فعلنا لكن عايزنا من نيرو عالم عمس ديك عكنز تشزش لمنا بكلاكين نهيد أباتو تشاكم كن بسألوت يسألون برميك ساري سنفنا سنفنو مدى كلهم نقر بقر ميران كلهم من هنا كذا بشتنيا من دون منو قفيتو سكوارو كولسترو منا من يتبالة بالنسبة كلها وستاشو بشتنيا تاقل الناسو شاكين ننج أتشكو مسوطو على جات النسوهن هم سامت سامت ناكو عوان نياب نيهون يعني تالك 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 شما قلن كسكولا هيدو كمن كنكس قاسي انا اندينت نو اهون سيتاچن يودك يتفا يتفا انا سوتاچن بز بز اندت انكرو فلقالو لجوچاچو بمنفسهنت منالبات قرص مسا رات مكسس منال بمملكو ايتنكرم سو بلچي تينني هونالو بلا بفصم نين علام منالبات اندزا سلاچو اتبلو مالت ادلم بلو ستبلوكين እንዴት እንደስም እንደምትበሉ እንዴት እንደምት በመጠጣት ሰው አባቶቻችን 3 ቀን ያድራሉ ውሃ ሳይጠጡ አገርን ያቀኑ ከአዲስ አበባ መኪና የለም በግራቸው ነው በፈረስ እየነዱ የሚመጡት ይላላ ደላላ ምንድነው ነጋሪ የሚባለው ምንድነው አዎ
ብዙ ጉዞ ነው ለወር ለሁለት ወር ለሶስት ወር አመት ምን ፈቅ ይሄዱ እዛ ግዜ ውሃ ጠማቹ ጥናት ነው ጠንካራ እና ነኝ ዝጠማቹን ጠንከር በቀደምታ እርዋቹ አዲራባቹ ያልኩት ለዛ ነበር እና ማስራቤ ደግሞ እንደው እንዳትጠሉኝ እንዳትደክሙብኝ እያላችሁ ለምን ሰው ያለው ሲረበው ነው ኢሳያስ ምን አለ መስላችሁ የህማም ሰው ዲዮን ያቃል አለ እያለ ስትጾም እንጂ ሳይኖር ብጾም ምን አጋለን እያለ ራሱን ደሃ ያደረገ ነው ሀብታሙ ራሱን ደሃ ሲያደርግ ነው ራሱን ማቴዎስ ወንጌል ምዕራፍ 5 ላይ ራሱን ደሃ ያደረገ ብጹ ነው ይላል በቃ እያለው ደሃ ያደረገ ነው እቤት ውስጥ ቢፎ እያለ ራስን ስትቆጥብ አቤት ጸጋ ያድርብሃል ማለት ነው እንዴ እንደዚህ ይሆንና አባቶቻችን ነበሩ ይሄ ጣፋ እንዳይነ ነገር ጣፋ ዛሬ ውሸት ሆነ ዛሬ ይሄ ሙኝነት ነው መጾም መኙነት ሆናል መብላት ካልሆነ ስተቀረ እንደው ዝም ብሎ የሚጾም ሰው ስተተኛ ነው እየተባለ ነው አበዛውባችሁ ልጆች ሄዳችሁ ዳንክራ አለ በሄጭ ሆነልታ መልበስ ከዘጋ ባትቀመጡ ደስ ይለኛል ቤተክርስቲያን ሄዳችሁ ስለውስጣችሁ አልቅሳችሁ ወደ ቤታችሁ ተመለሱ እኔ ይሄንን እፈልጋለሁ እንደው ብዙ ዘማሪ መዝሙር ሰምቼ እረጋጋለሁ ብላችሁ ከሆነ የባሰ ሸክም ይዛችሁ ነው የምትመጡት እና በመዝሙር ወይም ደግሞ በብዙ ነገሮች ሁሉ እረጋጋለሁ ብላችሁ ከሆነ እንዳታስቡት ምትረጋጉት በምንድን ነው የደረሰባችሁ ነገር በውስጣችሁ ይዛችሁ እያዘናችሁ በህሊናችሁ ለእግዚአብሔር ስትነግሩት ብቻ ይሄንን ልታስቡ ልፈልጋለሁ በህሊናችሁ ይዛችሁ አምላኬ ወይ ብላችሁ ዝም ብላችሁ በመጮህም አይደለም ዝም ብላችሁ ወደ ውስጥ ብታለቅሱ እግዚአብሔር ይቀበላችኋል ይሄንን ታረጉልኝ ፍላጎቴ ነው ከዚህ ገዝ እንደ አይነት ህይወት ያለው ሰው የለም መልክሲውም ነጋዴ ሆነ ካህኑም ነጋዴ ሆነ ወለተ ማርያም አቤት ሶፋ ሻምራል አቤት ለብን ሻምራል አይንም እንለውኩ ይሄ ቁሳቁስን ነው እናመልከው እና ግን እግዚአብሔርን ደስ የሚያሰኘው ነገር እንድንሰራ ፈልጋለሁና ልጆች ያደራ በዚህ እንድጸኑልኝ ፈልጋለሁ እና አሁን ወደፊት ለምትሰሯቸው ነገሮች ሁሉ አለምን ተሳስቡልኝ ያንደንዳችሁ አሁን ገዘም እንድሰበስቡ አይደለም አንድ ሰዎች እንድትነግሩ ይሄ ነው አላማው ይሄ ነው ሌላ አላማ አይደለም ግን ዘባ አይደለም አሁን ፈልገው አላማው ይታወቅ በሰዎች ሽልና ውስጥ ይግባ አላማውን አሳውቁልኝ እናንተ ለፈለኩት ለዛ ነው አላማ ያላችሁ ስለሆናችሁ ነው እስካሁን ድረስ ብዙ ሰርታችኋል አላማ ያላችሁ ሰዎች ስለሆናችሁ አላማውን አሳውቁ ከዛ ዳ ያወቀ ሰው ይምጣ አምስት ይሁን እግዚአብሔር ይሰራዋል እንግዲህ ለዛሬው ይበቃኛል ከናንተ ምናልባት ኮሚቴ የሚባል ነገር ካለ ኮሚቴ አዋቅራችሁ ሌሎችንም ታሪኩ ዛሬ መድረግ ያለበትን አድርጋችሁ ህብረታችሁ እንዲኖር ነው ከናንተ ጋር አነጋግራለሁ እንወያያለን እያንዳንዳችሁን ቤት አንኳኳለሁ እመጣለሁ በዝንስ መማለን ዘስጥልኝ ተባረኩልኝ አበዛውባችሁ ያው እንግዲህ አባታችን በነገሩንና ሄደን ባየነው መሰረት ለቤተክርስቲያን ሁልጊዜም ያው በየቦታው የሚሰሩ ነገሮች አሉ። አብዛኛው ግን አሁን ያየነው ደግሞ በጣም የሳበንና መስራት አለብን ብለን ያሰብነው ነገር አባታችን ባሳዩን መሰረት በቤተክርስቲያን አገልግሎት ላይ ነው። ያው እንደምንኔ ቤተክርስቲያን አገልግሎት በካህናቶችም በደቀኖችም ትንሽ እጥረት አለና እስከዛሬ ቤተ መቅደሶችን ሰርተናል እንደተባለውም ቤተ መቅደስ የቱን ቦታ በብዛት እየተሰራ ነው ግን አገልጋይ ነው ያገልጋይ እጥረት ነው ያለብን ያው ቤተ መቅደስን መስራት ደግሞ ትንሽ አሁን ደግሞ ያው ገታ አርገ ነው እንደ እግዚአብሔር ፍቃድ አገልጋዮችን ለመስራትና አገልጋዮችን ወደ አገልግሎት ለመውሰድ ያው እኛ የሚገባን ምንድነው ያየነው ቦታ አለ ያየነው ቦታ ደግሞ ለኛ ለምናቀበት ወንድሞቻችን በማሰራጨት ቀጣዩን ነገር በዛ ቦታ የሚያስፈልገው ነገር ከግባትም ጭምር ጀምሮ ተማሪዎችን ከማስተማር ጭምር መስራት ያለብን ነገር አለ ብለን እንላለን እግዚአብሔር ፍቅርና ቢረዳን ደግሞ ያው እኛ እንደሄደን ደግሞ ሌላ ሰፋ ያለ ሁላችንም በደንብ ቅስቀስ አድርገን ሰፋ ያለ ጉዞ አድርገን ሰዎች ቦታውን አይተውት እንደኛ አይተውት ሌሎች ወንድሞችን እህቶችን ጠርተው ደግሞ ነገሩን እግዚአብሔር ይፈቅደና ቢረዳን በሰፊው እንዲሆን ብለን እናስባለን
كان بفيت ولت عند أتي وشانيم سنسرة نزي بجزو بزو منا كاتشوي توند مو تشارلو كده أنا بسهم سنسرة نزي بزو منا كاتشوي توند مو تشارلو يا إيه الناس أبدا مول ما دقف ما ناتين ما نيجون كريستيان دق دي ثام شمرناو بيتا كريستيان هم متفلقوا سون سونه ونا يسوي ترى تعلبات أقول جاي ترى تعلبات يعني نقل قلوت دمو كجزاير جار هونين نيجا ما برندن سرة يتوند مو تشارلو كريستيان يقول لا يهونا يقول لا تشينم بزيا ساب እንድትመጡ እንድታገዙንኛል በእግዚአብሔር ስም ጥራችን እናስተላልፋለን አምላከ ቅዱሳን ያሳባችንን መጽብረሻ ያሳምልልን እግዚአብሔር ይስጥልን አባቶቻችን በረከት ረድኤት ኃይልን የጻድቁ ያባታችን ያወነ ተክለማኖት ረድኤት በረከት በሁላችን ላይ ይደርብን ሀገራችን ኢትዮጵያን ይጠብቅልን እግዚአብሔር ባርካችሁ እግዚአብሔር ለመንፈሳዊ ስራ እንደዚህ ቀናዩ አድርግ እግዚአብሔር አሁንም እግዚአብሔር ነብዩ እግዚአብሔር ዳዊት እንደተናገረ የቤተ ክህነት በላኝ እንዳለው እናንተም ደግሞ የቤተ ክርስቲያን كنا يهوناچو قناتو يزواچو اندزي دفا قنا اندالاچو ሁሉ እግዚአብሔር በውስጣቹ ያለውን ሐሳብ ይሙላላችሁ ችግራችሁን ሊያቃላላችሁ እግዚአብሔር ለትሩፋት አብቅቶ ጥሩ ስራ ሰርታችሁ የመንግስቱ ወራሾች ያድርግልን እግዚአብሔር ሰላሙን ይስጥን በረከቱን ያድለን እግዚአብሔር ባርካችሁ በሰላም ያለን አምላክ በሰላም እንዳሳድረን እንበላውን ዘበሰማያት ተዋኑ ንጹሃነ በበስም በበስም ከራሴ እኔ ወርስኩም ድልዋን ንስማት እግዚኦ ማርና ክርስቶስ ከማው በእንተ ስነ ማርያም ማርና ክርስቶስ ኦ እግዚአብሔር ክርስቶስ ረያጥያጥ ወሃጥያጥ ዝበከ ባህልዮ በገብር በማአት ወበልልት ስራውና ጥያት ማስራጣት እግዚአብሔርታ እግዚአብሔር ባርካችሁ እግዚአብሔርፍታ